ለሁዳዴዋ ጉልላት ይቺ ሰንበት ቅድስት ናት የጾመ አርባ መክፈቻ በሮና ለአርባ ቀን እድል በኩረ ሳምንት አደለችን ሰይጣን ሚነሳባት የሁዳዴዋ ጉልላት ይቺ ሰንበት ቅድስት ናት የጾመ አርባ መክፈቻ በሮና ለአርባ ቀን እድል በኩረ ሳምንት አደለችን ሰይጣን ሚነሳባት ዘወረደም ላእሉ ሊጀምር ጉዞ መስቀሉ ተጠምቆ ሳይውል ሳያድር ገዳሜ ደቆሮንቶስ ምድር እጁን ከዘረጋ ሳያር ከእግሮቹ ቁመት ሳያር አርባ ቀን ጦሞ ተራበ ፈታኝ ወደ እርሱ ቀረበ የሁዳዴዋ ጉልላት ይቺ ሰንበት ቅድስት ናት የጾመ አርባ መክፈቻ በሮና ለአርባ ቀን እድል በኩረ ሳምንት አደለችን ሰይጣን ሚነሳባት ፍቅረ ነዋይ ትቢስስት ሶስቱን የኃጢአት አርስት በጸላይ ነዋይ ትግስት በትትና ረቶ ማግስት ሊያገለግሉት መላእክት ዛሬ አወጃ ጾሙን ቅድስት ኑ ከፍ ከፍ እናድርጋት ይችን ዕለት ይችን ሰዓት የሁዳዴዋ ጉልላት ይቺ ሰንበት ቅድስት ናት የጾመ አርባ መክፈቻ በሮና ለአርባ ቀን እድል በኩረ ሳምንት አደለችን ሰይጣን ሚነሳባት የቅድስ ቤተ ክርስቲያን ራስ ጉልላት የምእመናን መዓዛቸው የቅዱሳን ቅድስናም የእርሱ ሥልጣን እኔ ትሁት በልቤዋ ነኝ ከኔ ተማሩ እንዳል ይኸው ጾሙን ጀምረናል ቅድስት ናት ቅድስናን የሁዳዴዋ ጉልላት ይቺ ሰንበት ቅድስት ናት የጾመ አርባ መክፈቻ በሮና ለአርባ ቀን እድል በኩረ ሳምንት አደለችን ሰይጣን ሚነሳባት የሁዳዴዋ ጉልላት ይቺ ሰንበት ቅድስት ናት የጾመ አርባ መክፈቻ በሮና ለአርባ ቀን እድል በኩረ ሳምንት አደለችን ሰይጣን ሚነሳባት